በበርበሬ ምርቷ በሀገር ደረጃ የምትታወቀው የማረቆ ልዩ ወረዳ ነዋሪዎች ሀገራዊ አንድነቱን ለመደገፍ ማልደው አደባባይ ተገኝተዋል። የድጋፍ ሰልፉን በብሔረሰቡ ባህላዊ የምርቃ ስነ ስርዓት በመፈጸም ነበር የተጀመረው። በሰላማዊ ሰልፉም ሰላም መሰረታችን ነው፣ በጋራ ጥረት ሰላማችንን እናረጋግጣለን፣ ታላቁ የህዳሴ ግድብ የጥንካሬያችን መገለጫ ነው በማለት የተለያዩ መፈክሮች ተደምጠዋል። በዚህ መልኩ ድጋፋቸውን ያሰሙት የልዩ ወረዳው ነዋሪዎች ለዘመናት ስንጠይቅ የነበረው የአደረጃጀት ጥያቄ ምላሽ ባገኘበት ማግስት የተካሄደው ሰላማዊ ሰልፍ ልዩ ያደርገዋል ብለዋል። ማን መንግስትን የምናገኝበት አንድነትን በእያንዳንዱ ቦታ እየሄድን የምንሳተፍበት በቃ የለውጡ ማግስት ነው። በኢትዮጵያ ካሉ ብሔር ብሔረሰቦች ማረቆ አንዱ ብሔረሰብ ነው። ከሁሉም ብሔር ብሔረሰቦች ጋር እኩልነት እንዲከበርልን ነበር ዋናው ጥያቄያችን። ራሳችንን በራሳችን የማስተዳደር ህገ መንግስታዊ መብታችን እንዲከበርልን ነበረ ጥያቄያችን። የብልጽግናው መንግስት አሁን የመጣው የለውጡ መንግስት በተግባር በድፍረት ምላሽ ሰጥቶልናል ማለት ነው። እንደገና ደግሞ ከሌሎች ህዝቦች ጋር በክልል የመደራጀት ጥያቄም አብሮ የተያዘ ነበረ። እነዚህ ጥያቄዎች በተመለሱበት ማግስት የተደረገ ሰልፍ በመሆኑ ሰልፉን በጣም ለየት ያደርገዋል። ልዩ ወረዳ ሆነን እንደ ማንኛውም ብሔረሰብ አቻ ሆነን ስንወጣ ልዩ ያደርገዋል፣ ለድጋፍም ልዩ ያደርገዋል። ትላንት አባቶቻችን የሰሩትን በተግባር በማሳያት በራሱ መሪያችን ከቴዎሪ ይልቅ በተግባር እየሰራ ያለው ነገር ስለሆነ ቀጣይ ደግሞ ሰው ተኮር የሚለውን ያው እኔም ተጠቃሚ ሊሆን ስለምችል ብልጽግና መደገፌ የህልውና ጉዳይ ነው ብዬ ነው ድጋፍ ያወጣሁት ማለት ነው። ህገ መንግስታዊ ጥያቄያችን ተመልሶ ራሳችንን በራሳችን ማስተዳደር ችለናል ያሉት ነዋሪዎቹ በቀጣይ በልማት ስራው ላይ ትኩረት እንደሚያደርጉም ተናግረዋል። አሁን ልዩ ወረዳ አግኝተናል። በራሳችን ጉዳይ ራሳችን የመወሰን መብት አግኝተናል። ህገ መንግስታዊ መብታችን ተከብሮልናል። ራሳችንን በራሳችን ማስተዳደር ጀምረናል። ከዚያ አኳያ ቀሪ የልማት ጥያቄዎች ደግሞ አሉ። የመልማት የማደግ የህዝብ ፍላጎቶችን የማርካት ጉዳዮች አሉ። እነዚህን ጉዳዮች ለማሳካት እጅ ለእጅ ተያይዘን ከመቼውም ጊዜ በበለጠ ቁርጠኝነት በአንድ በኩል የራሳችንን ተጠቃሚነት ለማረጋገጥ ከተማችንን ለማሳደግ፣ እንደውም አስፋልቱ ላይ ካያችሁ የራስ ፈጠራ የታከለበት የመንገድ መብራት ስራ ተሰርቶ ይታያል፣ አስፋልቱ ላይ ማለት ነው። ስራዎችን በትንሹም ቢሆን እየጀመርን ያለንበት አግባብ አለ። ወደፊትም በቁርጠኝነት ለመስራት ህብረተሰቡ ከፍተኛ ተነሳሽነት ውስጥ ገብቷል። አንድነት ፓርክ አይቻለውኝ፣ አድዋን አይቻለውኝ። ግን ያ ሁሉ የለውጡ ትሩፋቶች ናቸው ብዬ ለአቢ ለብልጽግና ፓርቲ በጣም በዚህ ሁሉ ቻሌንጅ ውስጥ ሆኖ የሰራቸው ብዙ ልማቶችን አይቼ መጥቻለሁ። እንደ ራሴም እንደ አገርም በጣም ደስ የሚል ነገር ነው ያየሁት። እኔ እንደ ራሴ ብልጽግናም ስንደግፍ በምክንያት ነው፣ በስራዎች ናቸው፣ በተግባሮች ናቸው፣ ህዝብ ተኮር በመስራታቸው ናቸው። አሁን ህዝብ ገበታ ለሀገር ምንድን ነው ሌላማ ትሩፋት ተጠቃሚ ነኝ እኔ እዚህ ከተማ መኖሪ ማለት ነው። ስለዚህ እንደዚህ አይነት ነገሮችን በመሰራቱ ወደ ልማት እንገባ በመስሎ እንገባ በማድረግ ያደረጋቸው አስተዋጽኦች ልዩ ያደርገዋል። ልዩ ወረዳ በመጋየታችን ልዩ ያደርገናል ማለት ነው። ህዝቡ የአደረጃጀት ጥያቄው ይሁንታ ካገኘበት ማግስት ጀምሮ ፊቱን ወደ ልማት አዙሯል ያሉት በማዕከላዊ ኢትዮጵያ ክልል የማረቆ ልዩ ወረዳ ዋና አስተዳዳሪ አቶ ንጉሴ መኬ ናቸው። የመልካም አስተዳደር ጥያቄዎችን በተለያዩ መዋቅሮች ለመደራጀት ያነሳ የነበረውን ሀሳቦች ለአብነት በክልል በዞን እና በልዩ ወረዳ ተደራጅቶ እውቅና በራሱ ያነሳቸውን በርካታ ጥያቄዎች የህዝቡን ይሁንታ በማግኘት እንዲፈታ ተደርጓል። ከዚህ ውስጥ የማዕከላዊ ኢትዮጵያ ክልልና የማረቆ ልዩ ወረዳ መዋቅር አብነቶች ናቸው። ሰላም የሁሉም ነገር መሰረት ነው ያሉት አቶ ንጉሴ ህዝቡ የጀመረውን የለውጥ ምዕራፍ በጋራ እናስቀጥላለን ብለዋል። ዛሬ በሰላማዊ ሰልፍ የደገፋችሁ በለውጡ መንግስት የተሰሩ ስራዎች ሲሆኑ ሌሎች ቀሪ ህዝብ የሚያነሳቸው የልማት የመልካም መስተዳድርና ሌሎች ጥያቄዎች ከዚህ በበለጠ ተግባራዊ እንዲሆኑ ሁሉም አካባቢውን ቀበሌውን ተደራጅቶ በመጠበቅ ጸረ ሰላም ኃይሉን ፊት ለፊት በመጋፈጥ የቀበሌን በመጋፈጥ ሰላም የሁሉም ነገር መሰረት መሆኑን በማረጋገጥ ህዝባችን የጀመረውን የለውጥ ጣዕም በአግባቡ እንዲያጣጥምና ከጎረቤት ከየትኛውም መዋቅር እና ህብረተሰብ በጋራ መለወጥ መስራት መሰረት በማድረግ ሀገራችን ኢትዮጵያ ወደ ተሻለ ማማ እንድትወጣ የጋራ ርብርብ ማድረግ አለብን።